ኦልሞስት ወደ 40 ሺህ ካሬ ያህል ቆርጦ ለሁለት ግለሰቦች ለማስተላለፍ በ1981 በተጻፈ ደብዳቤ ለቤተ ክርስቲያኒቱ እንዲሰጥ ተወሰነ። ለተለያየ አገልግሎት ነው። ለህፃናት ማሳደጊያ፣ ለትምህርት ቤት፣ ለክሊኒክ፣ ለሙያ ማሰልጠኛ እና ሌሎችም ለአምልኮ ቦታዎች ተብሎ ነው 500 ሺህ ካሬ የወሰነ። ስለዚህ እርሻ ነበረው፣ ደን ነበረው፣ የከብት እርባታ ነበረው፣ የዶሮ እርባታ ነበረው። እነዚህን ሁሉ የልማት ስራዎች ስትሰራ ቤተክርስቲያን ቆየች። ግብር ክፈሉ ሲባል በሁሉም መክፈል ያስቸግረናል። አንደኛ ኦርፋኔጅ አለው፣ ልጆች ማሳደጊያ ነው፣ እሱ ግብር መከፈል የለበትም። ክሊኒክ ነበረ፣ ሌላ ያልጠቀስኩት ክሊኒክ አለ፣ ለህብረተሰቡ አገልግሎት ነው የሚሰጠው፣ እሱም መከፈል የለበትም ግብር። ሶስተኛ ቤተክርስቲያን አለ እዛ ውስጥ፣ ለቤተ ክርስቲያኑ ግብር መከፈል የለም። በሙሉ እንዴት እንከፍላለን ብለን ያመለከትን። ይህን ጂኦ ነበረ የሚለው ፍጹም የተሳሳተ ኢንፎርሜሽን ነው። ስለ ሌላ ቦታ ሊሆን ይችላል የሚያወሩት። በ2014 ነው የግንባታ ፈቃድ የተሰጠን። አፕላይ አድርገን 2014 እንግዲህ አሁን በአምስተኛ ወር ኦልሞስት 2 ዓመት በፊት ማለት ነው። ወታደር ገብቶ ኮንትራክተራችንን እና አብረው የሚሰሩትን ወስደው ፖሊስ ጣቢያ አሰሩ። ፍርድ ቤቱ አይቶ ቅድም ያልኩሽን ዶክመንቶች ኤቭሪቲንግ አይቶ ይሄ የቤተ ክርስቲያኗ ንብረት ስለሆነ የከተማው አስተዳደር ይውጣ፣ ይሄንን ነገር ማስተጓጎል አይችልም ብሎ ወሰነ። ስራችሁን አቁሙ፣ የሰራችሁትንም እስካሁን አፍርሳችሁ በ7 ቀን ውስጥ ሪፖርት አድርጉ ብሎ ደብዳቤ ጻፈብን። በፖሊስ ጥሰው ገቡ። በታጣቂ አለ፣ የመሬት አስተዳደር ሰዎች አሉ፣ መለኪያ ይዘው ችካል እየቸከሉ ድሮም ይሄ እናንተ አልነበረም፣ አሁን ከከንቲባ ቢሮ ተልከን ነው ልናስረክብ ነው ለባለቤቱ የታዘዘለት ሰው አለ አሉ። በግቢያችን ውስጥ ገብተው 20 ሺህ ካሬ አሁን አጥረው እዛው የታጠረው ውስጥ የኛ ድሮ ሙያ ማሰልጠኛ ምናምን ነበረበት፣ እሱን መነቃቀል ጀመሩ፣ ማረስ ጀመሩ። በቃ በጉልበት እየተወሰደ ነው ማለት ነው። የኮሪደር ልማትን ሰበብ አድርጎ ዘሎ ገብቶ አጥር ማጠር ምን ማለት ነው? መሳሪያ ቤተክርስቲያን ግቢ ውስጥ ታጣቂ አስገብቶ የቤተክርስቲያንን ንብረት ሌላ ቤተ እምነት ላይ እንዲህ አይነት ድፍረት አይደረግም፣ እርግጠኛ ነኝ። ሰላም ጤና ይስጥልን። ወደኛ ቴሌቪዥን አድማጭ ተመልካቾቻችን እንደምን አላችሁ? በዚህ ሰሞን በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከል የቢሾፍቱ ከተማ አስተዳደር ይህ ሕገ መንግስታዊ ጥሰት ፈጽሞብኛል ስትል ቅሬታዋን አቅርባለች። ይህም እንግዲህ በተለያዩ የሶሻል ሚዲያ አማራጮች ሲዘዋወር ቆይቷል። ቤተ ክርስቲያኗም ቅሬታዋን እያቀረበች ቆይታለች። እኛም ጉዳዩ ላይ ማብራሪያ እንዲሰጡን የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጸሐፊ ከሆኑት ዶክተር ስምኦን ጋር ቆይታ የምናደርግ ይሆናል። ቆይታችንን እንድትከታተሉን በአክብሮት እንጠይቃለን። ዶክተር ፈቃደኛ ሆነው ለጥያቄዎቻችን ምላሽ ለመስጠት ቢሮ እንድንገኝ ስለፈቀዱ እጅግ አድርገን እናመሰግናለን። አመሰግናለሁ። እንግዲህ ከሰሞኑ በቤተ ክርስቲያኗና በቢሾፍቱ ከተማ አስተዳደር መካከል የተፈጠሩ አለመግባባቶች አሉ። በዛም ሰው ትኩረቱን ሆኖ እየተነጋገረበት ነው እና እንደው ምንድን ነው የተፈጠረው በአካባቢው ላይ? ከዛ ላይ ተያይዞ እንግዲህ በመሬቱ ላይ የባለቤትነት መብት ቤተክርስቲያኗ የነበራት ከመች ጀምሮ ነበር? እንደው ታሪካዊ ዳራውን ወደኋላ መለስ ብለው ቢነግሩን። አመሰግናለሁ። እንግዲህ አሁን ዋናው ችግሩ አሁን የተነሳው ቃለ ሕይወት በይዘቷ ከያዘችው መሬት ላይ ወደ ኦልሞስት ወደ 40 ሺህ ካሬ ያህል ቆርጦ ለሁለት ግለሰቦች ለማስተላለፍ እየተደረገ ባለው ነው ይሄ አሁን የሰሞኑ ግርግር የተነሳው። ግን እሱን ለማስረዳት ባክግራውንዱ መስጠት አስፈላጊ ነው።
ይሄ በቢሾፍቱ ያለን የኩሪፍቱ ማዕከል በጃችን የተረከብነው በ1981 ዓመተ ምህረት ነው። በ1981 ዓመተ ምህረት በዛን ጊዜ የደርግ አስተዳደር የነበረበት ነው። ቤተክርስቲያን ያሉ በዘመኑ የነበሩ መሪዎች አካባቢውን አይተው በጣም በረሃ ነገር ነው፣ ጥቂት ዛፎች ያሉበት ነው፣ ድርቅ ያለ ቦታ ነው እና ግን ቦታው ደግሞ ሲታይ የመልማት ፖቴንሻል እንዳለው አይተው ይህን ቦታ መንግስት ቢሰጠን እናለማዋለን፣ በደን እንሸፍነዋለን፣ ሐይቅ አሁን ያለው ይሄ የሚያምረው ሐይቅ በፊት እርሻም የነበረ ነው፣ በኋላ ጎርፍ ምናምን ይዞ ሰው ሰራሽ ሐይቅ ነው፣ እሱም ሊለማ ይችላል ብለው ያሰቡ ሰዎች ነበሩ። ልጆች ማሳደጊያ ልናደርገው እንችላለን በሚል ራዕያችን አቅርበን በወቅቱ የነበሩት የህፃናት ኮሚሽን የሚባል ነበረ፣ ህፃናት ኮሚሽን ተጠይቆ በ1981 በተጻፈ ደብዳቤ ለቤተ ክርስቲያኒቱ እንዲሰጥ ተወሰነ። ደብዳቤው አለ፣ እሱ ኮፒውን ሁሉ ማሳየት የምንችለው ነው። ስለዚህ 500,000 ካሬ ያኔ ምንም የተወሰኑ እንትን ነበር እንጂ ባዶ የነበረ ቦታ ስለሆነ 500,000 ካሬ ያህል ለቤተ ክርስቲያኒቱ ይሰጥ ተብሎ ተወሰነ። እንግዲህ ከዚህ 500,000 ካሬ ውስጥ ለተለያየ አገልግሎት ነው፣ ለህፃናት ማሳደጊያ፣ ለትምህርት ቤት፣ ለክሊኒክ፣ ለሙያ ማሰልጠኛ እና ሌሎችም ለአምልኮ ቦታዎች ተብሎ ነው 500,000 ካሬ የወሰደ። ከዛ ያ ቦታ ተወሰደ። ኢሚዲየትሊ ህብረተሰቡን አስተባብረን ዛፍ ተተከለ፣ ያ ቦታ ግሪን ሆነ፣ እርሻ ቦታ ተዘጋጀ። እርሻ ቦታ ላይ ለዛ አካባቢ ፈርስት የሆነ ኢሪጌሽን፣ ይሄ በድሪፕ ኢሪጌሽን ውሃ ተቆፍሮ የጓሮ አትክልት እንዴት ማልማት እንደሚቻል ስልጠና ተሰጠ። አሁን ቢሾፍቱ አንዱ የታወቀችው በዶሮ እርባታ። ዶሮ እርባታ አሁን አለማ ምናምን የሚባሉት በሙሉ እዛ ግቢው ሲሰሩ የነበሩ የጓሮ አትክልት። አሁን ቢሾፍቱ ካያችሁ ግራና ቀኝ ይሄ ጓሮ እነዚህ አበባዎች ምናምኖች የመነጩት ከዛ ነው። ውሃ ቁፋሮ በጣም ብዙ ጉድጓድ ውሃ ቁፋሮ በዛ አካባቢ ቃለ ሕይወት ቤተክርስቲያን ሰርታለች። እዛ ግቢ ውስጥ ልጆች ከተለያየ ቦታ ወላጅ አጥ ልጆች ሰብስበን አሳድገንበታል። ስለዚህ እርሻ ነበረው፣ ደን ነበረው፣ የከብት እርባታ ነበረው፣ የዶሮ እርባታ ነበረው። እነዚህን ሁሉ የልማት ስራዎች ስትሰራ ቤተክርስቲያን ቆየች። ከ81 ጀምሮ አካባቢው ተቀየረ፣ ብዙ ሰው መርዳት ተቻለ። በዛ አካባቢ እዛ ደብዳቤ ላይ እንደቀለጽ ነው ወደ 40 ምናምን ትምህርት ቤቶች ሰርተናል፣ ኤሌመንተሪ ትምህርት ቤቶች ከዛ ተነስተን እና አካባቢው ህብረተሰብ ያውቀዋል። አሁን እህት በተለይ በቀደም በወጣው መግለጫ 280,000 ካሬ ይዛ 40 ዓመት ሙሉ ምናምን የሚለው ታሪክንም አለማወቅ ነው። ከተማ ውስጥ የተሰራውንም ነገር እንግዲህ አዲስ መሪዎች ስለሆኑ ሊሆን ይችላል፣ ግን የህብረተሰቡ ምስክርነት አለ። ያ ሆኖ እያለ እንግዲህ 500,000 ካሬ 500,000 ካሬውን መሬት አይደለም፣ 160,000 ያህሉ የሀይቁ ፓርት ነው፣ ምንም አንጠቀምበት ነው። እሱ ደግሞ የእኛ ነው ማለት አይቻልም፣ የህብረተሰብ ነው ሀይቁ። እና ኢቭን የቀረውም ወደ 370,000 ካሬ ያህሉ ሁሉ ያው በእኛ ይዞታ የተለያዩ ስራዎች እንዳልኩች ስንሰራበት ነበር። እና በሱ ሙሉ ግብር ክፈሉ የሚል ነገር መጣ። ግብር ክፈሉ ሲባል በሁሉም መክፈል ያስቸግረናል። አንደኛ ኦርፋኔጅ አለው፣ ልጆች ማሳደጊያ ነው፣ እሱ ግብር መከፈል የለበትም። ክሊኒክ ነበረ፣ ሌላ ያልጠቀስኩት ክሊኒክ አለ፣ ለህብረተሰቡ አገልግሎት ነው የሚሰጠው፣ እሱም መከፈል የለበትም ግብር። ሶስተኛ ቤተክርስቲያን አለ እዛ ውስጥ፣ ለቤተክርስቲያኑ ግብር መከፈል የለ። በሙሉ እንዴት እንከፍላለን ብለን ያመለከትን የቢሾፍቱ ከተማ ካቢኔ ተገናኝቶ ተሰብስቦ ካቢኔያቸው ውሳኔ አለ፣ ደብዳቤ ሁሉ አለን። ምን ብሎ ወሰነ? ከሚጠቀሙበት ቦታ ከግቢው ከሚጠቀሙበት ውስጥ የቤተ ክርስቲያኑ ግብር አይከፈልበትም፣ ክሊኒኩ አይከፈልበትም፣ ልጆች ማሳደጊያው አይከፈልበትም። ይሄ ሶስቱ ይውጣ። ሲወጣ ወደ 286,000 ካሬ ይቀራል። በ286,000 ግን ይክፈሉ ግብር ብሎ ወሰነልን። በ286,000 ላይ ካርታ ይሰራና ይሰጣቸው። ያኔ በሳይት ፕላን ነው የነበረው። እንትኑን ማሳየት እችላለሁ። በሳይት ፕላን የነበረውን
አሁን በካርታው 286ቱ ይሰጣ ሺው ይሰጣቸው የቀሩት ግን ቤተክርስቲያን ክሊኒኩና የልጆች ማሳደጊያው እነሱ ለብቻ ተለይቶ በሳይት ፕላን ይሰጣቸው ተባለ። ሳይት ፕላኑ መንግስት በሚያወጣው ስታንዳርድ እንዲሰራበት ብሎ ያንን ሰጠን። ስለዚህ ግብርኛ በ286 ሺህ ስንከፍል ቆየን። ቀደም ያነሳሽው የኤንጂኦ ነበር የሚለው ፍጹም የተሳሳተ ኢንፎርሜሽን ነው። ስለሌላ ቦታ ሊሆን ይችላል የሚያወሩት። የኛ ሲጀመር ጀምሮ የኢትዮጵያ ቃለዮት ቤተክርስቲያን ኦሪጅናል የተጻፈው ደብዳቤም ለኢትዮጵያ ቃለዮት ቤተክርስቲያን የተሰጠ እንጂ ኤንጂኦ የሚባል እዚህ ውስጥ የለም። የቤተክርስቲያን አንብረት ነው። የተሳሳተ ኢንፎርሜሽን ነው። ያንን ይዘን ቆየን። ከዛ በኋላ ይሄን ነገር ማልማት አለ። ምክንያቱም ከተማው ያደገ ነው። እርሻ ምናም ብቻ ሳይሆን ሆቴል፣ ጌስት ሃውስ፣ እኛም ኮንፈረንስ እናካሄድበት ቦታ ነው። ቃሊዮት ብቻ ሳይሆን ሌሎች ቤተ እምነቶችም መጥተው የሚጠቀሙበት ቦታ ነውና ይሄን ቦታ ማልማት አለብን ብለን ወሰነን። ወሰንና ፕላን አሰራን። ጌስት ሃውስ እንሰራለን፣ መሰብሰቢያ አዳራሽ እንሰራለን፣ እንትኑን መደረጃውን የጠበቁ ስራዎች እንሰራለን ብለን አጸድቀን ፕላን አሰርክተን አርክቴክቸራል ምናምን አሰድቀን አስገባን ከንቲባው ቢሮ መሬት አስተዳደር። ፕላኑ ጸደቀ። ስሩ ተብሎ ከባንክ ብድር መውሰድ ስለፈለግን የባንክ ድጋፍ ሁሉ ጻፉልን። አሁን 515000 ኦልሞስት ነበረ ጠቅላላ። ከ515000 ውስጥ ለአምልኮ የቤተክርስቲያን 28846 ለክሊኒክ 7452 ህፃናት ማሳደጊያ ቦታ 31427 ሀይቅ ደግሞ የያዘው 161 ከ500 እንደዚህ ነው የተከፋፈለው። ስለዚህ አሁን ግብር መክፈል አለባችሁ የተባለው ከዚህ ውጪ ያለው 286000 ከክፈሉበት እና በህግ በህጋዊ ይዞታ ይሰጣችሁ። የቀረው በሳይት ፕላን ይሰጥና በመንግስት የሚያለማው መሰረት ይሰጥ ተባለ። እና በ2014 ነው የግንባታ ፈቃድ የተሰጠን። አፕላይ አድርገን 2014 እንግዲህ አሁን በአምስተኛ ወር ኦልሞስት 2 አመት በፊት ማለት ነው ልንሰራ ነው ልናለማ ነው ብለን ሪኩዌስት አቀረብን፣ ዲዛይኑን አቀረብን። እነሱ ባለሙያዎች መርምረው ፈቃድ ሰጡን። የባንክ ብድር ሁሉ እንድንበደር ፈቃድ ድጋፍ ጻፉልን። ተበድረን ስራ ጀመረን። ስራ ስንጀምር ወዲያው አንድ ጊዜ ይሄን ግንባታ አቁሙ ብለው መጡ ግቢ። ከዛ በኋላ ማስጠንቀቂያ እንድታቆሙ ምናምን። እንዴ እኛ ፈቃድ ተሰጥቶን ነው ስራ የጀመርነው የምታውቁት ነገር ነው ብለን ስራው ቀጠለ። ስራው ሲቀጥል ወታደር ገብቶ ኮንትራክተራችንን እና አብረው የሚሰሩትን ወስዶ ፖሊስ ጣቢያ አሰሩ። ሲያስሩ እኛ ፍርድ ቤት ሄድን። ሁከት ይወገድ የተሰጠን ቦታ ላይ ነው የምንሰራው ብለን ፍርድ ቤቱ ወዲያው ያኔ አዳማ የነበረው የምስራቅ ኦሮሚያ ይመስለኛል ፍርድ ቤት ውሳኔ ሰጠ። ፍርድ ቤቱ ውከት ይወገድ አለ። ለቤተክርስቲያኑ ቆመ፣ ግርግሩ ቆመ። ከዛኛ ከሰስን፣ ፍርድ ቤት ከሰስን። የከሰስነው ምንድን ነው? በእኛ ይዞታ ላይ ነው የሰራ ነው፣ የእኛ ቦታ ነው። አሁን ገብተው ስራውን አስተጓጉለውናል። ቦታው የእናንተ አይደለም እያሉን ነው። ፍርድ ቤት ያረጋግጥ። ፍርድ ቤቱ አይቶ ቅድም ያልኩሽን ዶክመንቶች ኤቭሪቲንግ አይቶ ይሄ የቤተ ክርስቲያኗ ንብረት ስለሆነ የከተማው አስተዳደር ይውጣ፣ ይህንን ነገር ማስተጓጎል አይችልም ብሎ ወሰነ። ከዛ በኋላ ስራችንን ልንቀጥል ስንዘጋጅ ሌላ ደብዳቤ መጣ። ደብዳቤው ምንድን ነው የሚለው? መስራት አትችሉም፣ ከተማው ማስተር ፕላን እናንተ የእናንተ ቦርደር ለይተን እስክናሳውቃችሁ ድረስ ስራችሁን አቁሙ፣ የሰራችሁትንም እስካሁን አፍርሳችሁ በሰባት ቀን ውስጥ ሪፖርት አድርጉ ብሎ ደብዳቤ ጻፈብን። እንዴ እንዴት ነው የምናፈርሰው ብለን በጣም ተቸገርን። አላፈረስንም፣ ስራውን ግን መቀጠል አልቻልንም። የከተማ አስተዳደሩ ያው መሬቱን የማስተዳደር ስልጣን ስላለው አቁሙ ስለተባል ስራው ቆመ። ስራውን አቁመን ሳንሰራ ቆየን። ግን መስራት አልቻልንም። ብድር ተበድረናል። እቃ ገብቷል። እቃው እየተበላሸ ነው። ገንዘቡን ሰርተን መመለስ የሚገባውን መስራት አልቻልንም። በዚህ ምክንያት ወደ ሰላም ሚኒስቴር ሄደናል። እንግዲህ ፍርድ ቤቱ ውሳኔ ያው የነሱ ነው ብሎ ወስኗል። አሁን ግን የመጣው ነገር ጉዳት እያደረሰብን ነው፣ ውሳኔ ይሰጠን ብለን
ኦሮሚያ ፕሬዚዳንት ቢሮ ደብዳቤ ጽፈናል። ፕሬዚዳንቱ ቢሮ አስገብተናል። ሽመልስ አብዲሳ ጋር አስገብተናል። ምንም ቀጠሮ መያዝ ባንችልም ከዛ በኋላ እንዲሁ በወንጌል አማኞች አብያተ ክርስቲያን ካውንስል በኩልም ጥረት አድርገን እንት ምክትል ፕሬዚዳንት የኦሮሚያ የጸጥታ ኃላፊ ኮሚሽነር ጋር ገብተናል፣ አውርተናል በጉዳዩ ላይ። እንደዚህ ያልን ግን መፍትሄ አላገኘን እናጣራለን ተብሎ እየተጠበቀን ነው። እየተጠበቀን ይያለ አይ ቲንክ ፕራይም ሚኒስተሩ የወንጌል አማኞችን ሰብስበው አናግረው ነበር። እንዲህ ቅሬታዎች ምናምን ይቀራረቡ ስለነበሩ የሚያጣራ ኮሚቴ አቋቋሙ። የሚያጣራው ኮሚቴ ሄዶ እነዚህ ቅሬታ ብዙ ቦታዎች ነው እንዲህ ወንጌላን ላይ በደል ደረሰም ይባለውና እነሱን የሚያጣራ ኮሚቴ አቋቋሙ። ያ ኮሚቴ መጣ ወደ ሌሎችንም አይቶ ቢሾፍቱ መጣ። ቢሾፍቱ ከተማ አስተዳደሩ ከንቲባው ቢሮ ቀጠሮ ይዘን ከንቲባው ከሳቸው ሰዎች ጋር እኛም አብረን ቁጭ ብለን ተወያየን። ከተወከሉት ሰዎች ባሉበት እኛ የራሳችን አቀረብን፣ እነሱ የራሳቸውን አቀረቡ። ከዛ ቦታውን ሄደን ተባለ፣ ቦታው ወስደን አሳየናቸው። ይሄው እነዚህ የልጆች ማሳደጊያ ቤቶች እነዚህ ናቸው። አሁን ባይ ዘ ወይ ከዛ በፊት ምን ብለው ነግረውናል፣ ካርታ ተሰርቶ ኦሬዲ ለሁለት ግለሰብ ሰጥተናል። አሁን ቶሎ ልቀቁ የሚሉን ይሄ ቅድም ያልኩሽ 31 ምናምኑ ልጆች ማሳደጊያ 30 ምናምኑ እሱ የእናንተ አይደለም፣ ስለዚህ እሱን ለሌላ አስተላልፈናል ብለው ኦሬዲ እንግዲህ እኛ ልናለማ እየተዘጋጀን ባለንበት ተቆርጦ ሁለት ካርታ ተሰርቶ ለሁለት ግለሰብ ተፈቅዷል ብለውናል። እሱንም ስለሰማን ነው እኛ አቤት ማለት የጀመርነው። ካርታዎቹን ለኛ አላሳዩንም። ከእናንተ ዕውቅና ውጪ ነው ይሄንን ያደረጉ ነው። በቃ አው እንዴት እናንተ ቅድሚያ ያሰጣችሁ ወይ ምናምን የሚል ነገር የለም። እኛ እንደውም እንሰራለን እያልን ባለንበት ለኛ ግንባታ አቁሙ አፍርሱ እየተባለ ነው ለሁለት ግለሰብ የተሰጠው። ስለዚህ ያ ባለበት ሁኔታ ላይ የፕራይም ሚኒስተሩ ቢሮ የተላኩ ኮሚቴ መጥቶ አይቶ አጣርቶ ይሄንን ነው እንውሰድ የሚሉት የእናንተ አይደለም የሚሉን መሬት የዛሬ 30 ምናምን አመት ይሄው የተሰሩ ቤቶች ያሉበት ነው፣ ልጆች ያደጉበት ነው። ባዶ መሬት አይደለም፣ ወረን ያዝነው አይደለም፣ በአጥራችን ያሰፋነው አይደለም። ሲጀመር ጀምሮ የነበረውን ድንበር አልቀየርንም ብለን አስረዳን። ያንን ይዘው ሄዱ። እኛውን ውሳኔ እየጠበቅን ነው። ምንድን ነው ውሳኔው ያልን እየጠበቅን ባለንበት አሁን ኮሪደር ልማት ተጀመረ አይደል? ኮሪደር ልማት ተጀምሮ መጡ ወዛ ጋር እና የኛ ግቢ መንገዱ ይነካዋል፣ ስለዚህ አጥራቹን አንሱ ተባለ። አንድ ቦታ 3 ሜትር፣ አንድ ቦታ 7 ሜትር፣ በሌላ በኩል እስከ 10 ሜትር ወዲያውን ያነሳ ነው። አነሳን፣ አጥራችን አስጠጋን፣ ኮሽም ምናምን የነበረውን አንስተን አጥር አጥረን አሁን እነሱ በሚሊቀሙ በሚፈልጉት በኩል አጥር እያጠርን ያለ በፖሊስ ጥሰው ገቡ። በታጣቂ አለ፣ የመሬት አስተዳደር ሰዎች አሉ፣ መለኪያ ይዘው ችካል እየቸከሉ ድሮም ይሄ እናንተ አልነበረም፣ አሁን ከከንቲባ ቢሮ ተልከን ነው ልናስረክብ ነው ለባለቤቱ የታዘዘለት ሰው አለ አሉ። ይሄ ነገር አግባብ አይደለም ብንል የሚሰማን የለም። ታጣቂ ጋር ነው የመጡት፣ እኛ ቤተክርስቲያን ነን እንጂ ሌላ ግርግር አልፈጠርንም። በዚህ ምክንያት ነው አሁን እንግዲህ ችግሩ የተፈጠረው። አቤት አልን፣ ወደዛ አልን፣ ምንም መቆም አልቻለም። ከዛ የኛን አጥር መንቀል ጀመሩ። እኛ ያጠርነውን አጥር ነቀሉ። በግቢያችን ውስጥ ገብተው 20 ሺህ ካሬ አሁን አጥረው እዛው የታጠረው ውስጥ የኛ ድሮ ሙያ ማሰልጠኛ ምናምን ነበረበት፣ እሱን መነቃቀል ጀመሩ፣ ማረስ ጀመሩ። በቃ በጉልበት እየተወሰደ ነው ማለት ነው ለባለቤቱ። አሁን ዶክተር ግልጽ ለማድረግ የተወሰደው ከ28 ሺህ ካሬ በላይ ነው አይደለ? አሁን የተቆረጠው ኦልሞስት ወደ 20 ሺህ ነው። ከዛ ግን ያሉን ምንድን ነው ሌላ 20 ሺህ ገደማ ደግሞ ገና ለሌላ የተሰጠ ስላለ እዛ ላይ ያሉ ቤቶች አሉ። አሁን ልጆች ማሳደጊያ የነበረ እሱንም አፍርሳችሁ ነፃ እንድታደርጉ ይሄንን ለሌላ ተሰጥቷል ነው እንግዲህ የሚሉን። የታጠረውን ቤተክርስቲያኗ ለምን አገልግሎት ነበር የምትጠቀምበት? አሁን ተወስዷል ተብሎ የተቆረጠውን 20 ሺህ ካሬ ለምንድን ነበር እየተጠቀመች የነበረበት? እዛ መሬት ላይ ምንድን ነበር የነበረው? በአንዱ በኩል የሙያ ማሰልጠኛ የነበረበት ነው። ኮርነር ላይ ልክ ቢሾፍቱ ሪዞርት ማነው ኩሪፍቱ ሪዞርት ኮርነር ላይ የነበሩ መጋዘን ነገሮች አሉ። በዚህ በኩል ቤቶች አሉ፣ የእንግዳ ማረፊያ። ወጣቶች ክረምት በጣም ብዙ ወጣት ይመጣል እዛ ግቢ። ማሰልጠኛ ነው፣ የተለያየ እየሰለጠኑ የሚወጡበት ነው።
ሌላው ዝም ብሎ ባዶ ክፍት ቦታ አለ። ክፍት ቦታ ላይ ነው አንዱም እኛ ፕላን ሰርተን ሪዞርት ይሄ አሁን እንግዳ ማረፊያ ልንሰራ የተዘጋጀ ነው። መሰረቱ ሁሉ አለ። አሁን መሰረቱ ወጥቶ ያስቆሙን አለ እና ልንሰራ ያለንበት ቦታ ነው። ያ መሰረቱ ኦሬዲ ወጥቶ ያስቆሙን ቦታ ነው። እኛን አስቆመው ነው ቆርጠው ለሌላ አሁን እየሰጡ ያሉት። ስለዚህ ዋና አሁን ሃይቁንም ፌስ ያረገ ቦታ ስለሆነ ዋና ነው ብለን እሱ ላይ ነው አሁን ትልቅ ግንባታ ፕላኑን በኋላ ማሳይ ማየት እንችላለን። እዛ ላይ ነው ልንሰራ ያለ ነው ትልቅ ስራ። ስለዚህ ላለፉት ከ30 አመት በላይ ቤተክርስቲያኗ በባለቤትነት የምታስተዳድረው መሬት ነበረ። ልክ ነው። ከዚህ በፊት የነበሩት እንግዲህ በየጊዜው ከንቲባ ይቀያየራል። ከከንቲባዎች ጋር ከሃላፊዎች ጋር ቤተክርስቲያኗ የነበራት ግንኙነት ምን ይመስል ነበር? ከዛ ጋር ማያይዘው እንዲነግሩኝ የምፈልገው ይሄ ነገር ድንገት የመጣ ነው ወይ? አሁን ለረጅም አመታት በይዞታነት የምታስተዳድረው መሬት ከነበረና ጥያቄ የሚነሳበት መሬት ከሆነ ቀድሞ የነበሩ አስተዳዳሪዎችም ይሄ መሬት የቤተክርስቲያኗ አይደለም ለሌላ አካል ይገባዋል ወይም ደግሞ ለተሰጣት መሬቱ ለሚገባው ነገር አገልግሎት አልዋለም ተብሎ ጥያቄ መነሳት የጀመረው ከመቼ ጀምሮ ነው ወይስ ድንገት የመጣ ነገር ነው ይሄ ነገር? ጥሩ ጥያቄ ነው። እንግዲህ አሁን ከከተማ በፊት አስተዳደሮች ጋር ግንኙነታችሁ እንዲነበር የሚለው በጣም ጥሩ ነበር። ለምን? ለህብረተሰቡ አስተዋጽኦ ያደረገችው በርሻ ስራ አካባቢው አሁን ፎቶ ሁሉ አለ ሲጀመር ምን ይመስል እንደነበር ኮምፕሊትሊ ተቀይሯል። በጣም የሚያምር ደን ሆኗል። በጣም የለማ ቦታ ሆኗል። ብዙዎች ከዛ ሙያ ሰልጥነው እዛ ከተማ ውስጥ ትልቅ ቢዝነስ የያዙ ሰዎች ሁሉ አሉ። 40 ምናምን ትምህርት ቤት ተሰርቷል። ለህብረተሰቡ ውሃ ተንትም ብሏል። የጓሮ አትክልት ብዙ ሙያ ሰልጥነዋል። እና ኤኒ እርዳታ ሲፈልግ ከተማ አስተዳደሩ እኛን የሚጠይቀን በምንችለው አቅሟል። ውሃ ስንቆፍር ምናምን ስለነበር በጣም በጥሩ ሁኔታ ነው እስከዛሬ ሲሄድ የነበረው። በኋላ ላይ ምን አይነት ጥያቄዎች መነሳት ጀመሩ? ቦታውን ሰፊ ቦታ እንደመሆኑ አላለማችሁትም እንደሚገባ ሚል ቀጥታም ባይሆን በተዘዋዋሪ መስማት ጀመር። አላለማችሁም ቃሌዎት ይህን ያህል መሬት ይዛ የሚለው እንግዲህ አሁን ልማት ምንድን ነው ነው? ልማት እንደኛ እምነት ዶሮ እርባታ፣ አሁን ጠቅላይ ሚኒስትሩም ይሄ ገበ ምንድን ነው ስለምግብ እንትን ይባላል፣ እንቁላል፣ ስጋ፣ የጓሮ አትክልት ምናምን ድሮ ነው እኛ የጀመርነው። እሱ እንደ ልማት ካልተቆጠረ ኦኬ ቦታው አለማም ሊባል ይችላል። በዛን ጊዜ ግን እኛ አንዱም ለእርሻ ብለን የእርሻ ዘዴዎች የምናስተዋውቅበት የምናመርትበት ቦታ ነው። እርሻው ልማት ነው ብለን ነው የምናስበው። ባዶ የነበረውን ቦታ፣ ምድረ በዳ የነበረውን ቦታ በጫካ ሸፈን ነው። እንዲያውም አንዴ የተጻፈልን በደን እንዲሸፈኑ ጥሩ አድርጋችሁ ያዙ የሚል ደብዳቤም ከመንግስት አግኝተን ጥሩ አድርገን ደን ይሸፍነናል። ለእኛ እሱ ልማት ነው። ሌሎችንም ያደረግናቸው ልጆችን ማሳደግ ልማት ነው። እነዚህን ስራዎች ሰርተናል። አሁን ግን አዲሱ አይሽ በተለይ አሁን እየመጣ ያለው አላለማችም የሚለው ነገር እንደ ሪዞርት አላረግ በዛ በኩል ውሃ ፋውንቴን ምናምን አለ፣ ልጆች መጫወቻ አለ፣ በቀን ብዙ ዶላር የሚያስከፍል እንግዳ ማደሪያ ምናምን አለ። እሱን አልሰራንም። እኛ ሲጀመርም የተሰጠን ለዛ ፐርፐዝ አልነበረም። ስለዚህ አሁን ልማት እየተባለ ያለው ሪዞርት እንዲሆን ነው። አላለማችሁ የሚባለውም አሁን እየመጡ ያሉትን አይነት ስራ እየሰራችሁ አይደላችሁም ነው። እሱም ተቃውሞ የለንም። ቢሾፍቱ ከተማ የሪዞርት ሲቲ ነው፣ የቱሪስት አትራክሽን እንዲሆን ነው ስለተባለ ለዛ ነው እኛ ፕላን አውጥተን አዘጋጅተን ስራዎችን ለመስራት ያሰብ ነው። ስለዚህ እንትኖች ነበሩ ወይ በፊት አላለማችሁ የሚል? አዎ፣ በተዘዋዋሪ ነበሩ። አግሬሲቭ ግን ሆነው መምጣት የጀመሩት እኛው ራሳችን ፈቃድ አውጥተን ግንባታ መንቀሳቀስ ስንጀምር ነው። አቁሙ ምናምን የሚለው አግሬሲቭ ሆነ የመጣው እንግዲህ ከሁለት ዓመት ወዲህ ነው። ይሄ ነገር ሲያጨቃጭቀን እንዲሁ ሲንከባለል ነው እንግዲህ እዚህ የደረሰው። ግብር የምትከፍሉት ቤተክርስቲያኗ ግብር የምትከፍለው በራሷ በቤተክርስቲያኗ ይዞታ ነው ወይንስ በሌላ በሶስተኛ አካል ወይ በአደራ መልክ ወይ ደግሞ በስጦታ መልክ ከሰው በሰው አሁን ዝውውሩ ያላለቀ ነው? እንዴት ነው አሁን ከተማ አስተዳደሩ የሰጠው መግለጫ ላይ ሶስተኛ ወገን ናት ቤተክርስቲያኗ የሚል ነገር ስላነበብኩኝ በቀጥታ የመሬቱ ባለቤትነት እናንተ ቤተክርስቲያኗ ናት
የምትከፍለው ግብር ቤተክርስቲያን ሆናት ወይስ በሌላ ሰው ስም ነው ግብር እየከፈለችው እየደረሰችው? ቅድም እንዳልኩሽ ይሄ ሶስተኛ ወገን ነው እንጂ ነው የሚለው ፍጹም የተሳሳተ ኢንፎርሜሽን ነው። እንግዲህ ይሄን ቦታ መስሏቸው ስለሌላ ቦታ ያያሱ እንደሆነ ከተማ አስተዳደሩ ነው እሱ መመለስ ያለበት። ይሄ ግን ቅድም እንዳልኩሽ ሲጀመር ጀምሮ በኢትዮጵያ ቃለ ሕይወት ነው። ግብርም ደግሞ ቅድም ያከራከረን ያልኩሽ በሙሉ ግቢው ከፈሉ ሲባል በሁሉ ለምን እንከፍላለን? ቤተክርስቲያን አትከፍልም፣ ክሊኒኮ አይከፈልበት፣ ልጆች ማሳደጊያ አይከፈል፣ በሌላው እንከፍላለን ብለን የተመደበብንን እስካሁን ድረስ ከፍለናል። ኦልሞስት 3 ምናምን ሚሊዮን ነው በዚህ ዓመት እንኳን የከፈል ነው። በእኛው በራሳችን ስም ግብር እየከፈል ነው። አንድም አስተጓጉለን አናቀም። ስለዚህ ኤንጂኦ የኤንጂኦ ነው። እኔ የማውቀው በኤንጂኦ ስር እንዳለ ነው። ያ ኤንጂኦ ደግሞ ለከተማው አስረክቧል። ከዛ በኋላ ነው እንግዲህ መግለጫው ላይ የተሰጠውን መግለጫ ካዩት የሚለው እና ለየትኛው ኤንጂኦ ነው ከተማው የሚያውቀው ኤንጂኦ የማን ነው? እናንተም የሰጣችሁት ቤተክርስቲያኗ የሰጣችው ምላሽ ላይ በሌላ የእምነት ተቋም ስለሌላ እምነት ተቋም መሬት ነው እየተወራ ያለው የሚለው ነው እና ይህ ነገር በሰዎች ዘንድ ትንሽ ግርታን ስለሚፈጥር ስለ የትኛው መሬት ነው እየተወራ ያለው፣ ስለ የትኛው ኤንጂኦ ነው እየተወራ ያለው? እሱን ግልጽ ቢያደርጉልኝ። አዎ እንግዲህ እንደኔ እምነት የሚያወሩት ያለው የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን የያዘችው ይዞታ ነበር ከተማ ውስጥ ከአንድ በላይ ቦታ። አሁን እዛ ዲቴል በሌለኝ ኢንፎርሜሽን የተሳሳተ ኢንፎርሜሽን መስጠት ስለማልፈልግ ግን የሙሉ ወንጌል ገስታውስ አድርጋ የምትጠቀምበት ለስብሰባ የምትጠቀምበት ቦታ ነበር። አሁን አንዱ ክፍለ ከተማ ቢሮ አድርገውታል ከቤተ ክርስቲያኗ ተወስዶ ተቀምጦ እና አንዱ ምክንያቱም እኛ የቃለ ሕይወትን ኬዝ ልናቀርብ ስንሄድ የሙሉ ወንጌልን ኬዝ እንደ ወንጌል አማኞች ካውንስል አብረን ያቀረብ ነው። ስለዚህ የሙሉ ወንጌልን ቦታ ደግሞ ለመቀማት እንደ ምክንያት አድርገው ሲያነሱ የነበረው ከኤንጂኦ የተረከበችው ነው ምናምን የሚል ክርክር ያለበት ቦታ ያኛው ነው። እዚህኛው ኬዝ ላይ የቃለ ሕይወቱ ላይ ኤንጂኦ ምናምን የሚልም ኬዝ አልነበረም። እኔ የሚመስለኝ ይሄና ሁለቱ ተቀላቅሎባቸው መግለጫ የሰጡት ሰው ኤንጂኦ የሚል ጥያቄ መልስ የሰጡት በዛ ምክንያት ነው ብዬ ነው የማምነው። ተሳስተው ነው ብዬ ነው የማስበው። በቅንነት ካስብሽው ተሳስተው ነው ብዬ ነው የማስበው እንጂ የኛ የኤንጂኦ ኬዝ የለውም። የሙሉ ወንጌል ኬዝ ግን ቤተክርስቲያኑ አስጠቀምበት የነበረው ገስታውስ ከኤንጂኦ የተረከበችው ነው ምናምን የሚል ክርክር እኛም አብረን ሄደን ስንከራከር የነበረው የሙሉ ወንጌል ሌላ ቦታ እዛው ከተማ ውስጥ ያለ ቦታ ነው። ስለዚህ የመረጃ መዛባትም ሊሆን ይችላል። የመረጃ መዛባት ነው ጥራሉ ማለት ነው። ቦታው ላይ ተገኝተው እርሶም በነበሩበት ቀረጻ ሊያካሂዱ ቤተክርስቲያኗ ያለችበትን ሁኔታ ሊቃኙ በሄዱበት ወቅት እዚያ አካባቢ መቅረጽ ክልክል ነው ተብለው እንግልት እንደደረሰቦት እና እርሶና ምክትል ጸሐፊው ነበርና እስቲ በወቅቱ የነበረውን ነገር በቦታው ላይም ስለነበሩ ለተመልካቾች ቢያስረዱልኝ ደስ ይለኛል። ኦኬ፣ የሆነው ምንድን ነው እንግዲህ ሐምሌ 3 ቀን ነው ጥሰው ገብተው ችካል መቸከል የጀመሩት ማጠር የጀመሩት በታጣቂ ገብተው ማስቆም ያልቻል ነው። እኔ እንደ ኃላፊነቴ የህዝብ ንብረት ነው እንግዲህ 12 ሚሊዮን ህዝብ መመን ያለበት ንብረት ስለሆነ ምን እየሆነ እንዳለ ማየት ስላለብን እኔና ምክትል ዋና ጸሐፊያችን ዶክተር ኤርሚያስ ማሞ ሁለተኛ ሚዲያ አለን የህይወት ቲቪ የሚባል ሁለት ሚዲያ ባለሙያዎች ሹፌራችን ይዘን ወደ ቦታው ሄድን እየሆነ ያለውን ለማየት እዛ ሆነም መግለጫም ለመስጠት። ከዛ በኋላ ግቢ ውስጥ ስንገባ ከኋላችን በፒካፕ የተጫኑ የከተማ ጸጥታ ኃይሎች እንግዲህ ፖሊስ አይመስሉ የከተማው ፖሊስ ይሆኑ አሁን ምን እንደሆኑ መግለጥ ታጣቂዎች ናቸው ኦፍኮርስ መጡ። ከኋላችን ተከትለው ገቡ። ከዛ ምንድን ነው እሱ አሉ። ካሜራ ልጆቹ ይዘው ነበር፣ ባክፓክ ይዘው ነበር። ምንድን ነው አምጡ አሉ። ካሜራ እዚህ ግቢ መቅረጽ አትችሉም፣ ፈቃድ ማን ሰጣችሁ አሉ። ከዛ እኔ ከሌ ነው ስሜ፣ ኃላፊነት ይሄ ነው፣ ይሄ ቃለ ሕይወት ቤተክርስቲያን ንብረት ነው፣ ቃለ ሕይወት ቤተክርስቲያን ግቢ ውስጥ ለመግባትም ሆነ ያለው ሁኔታ ለመቅረጽ የማንንም ፈቃድ መጠየቅ የለብንም አሉ። አይ መቅረጽ አይቻልም አይፈቀድም፣ እኛ ይሄን እንድናስከብር የታዘዝን ነው አሉ። እሺ ካዘዟችሁ ሰዎች ጋር አገናኙኝ አልኩ።
እናገናኛችኋለን ኑ እንደውም ብለው ቃውንም ቀምተው አንዱን ታጣቂኛ መኪና ውስጥ እንዲገባ አድርገው ሌላው በፒካፕ እንደተጫነ ታጅበን ወደ 14 ቀበሌ ሆን አሰበውን ፖሊስ ጣቢያ ነው። ይሄ ነገር ለካ አይመስለኝም ያጠፋነው ነገር የለም የብዙ ሚሊዮን ሰዎች ወኪሎች ነን የመጣነው ግቢያችን ነው ግቢያችን ለመግባ ፈቃድ ይሄ ወደዚህ መወሰዳችን አግባብ አይደለም ብንልም ታዘን ነውኛ አሉ። እንግዲህ ከነሱ ጋር መሳሪያ ከያዘጋጅ ጭቅጭቅ መግጠምም ስላላስፈለገን ተጨነን ሄድን እኛ ደዋወልን ለመለከታቸው ሰዎች እዛ ስንደርስ ፖሊስ ጣቢያ በር ላይ እንደደረስን አሁንም ቢሆን አገናኙን ኃላፊዎቹን ከንቲባውንም ይሁን በስልክ አገናኙን አላግባብ ነው አሁን ያጉላላችሁን ያላችሁት አለን። አይ ይሄ የናንተ ያልሆነ መሬት ነው በህግ አግባብ ነው እየተወሰደ ያለው እሱን እንት ልትቃወሙ አትችሉ ምናም ማለት ጀመሩ። እኛ ከሚመለከታችሁ ሰዎች ጋር እንነጋገር ይሄኮ በፕራይም ሚኒስተሩ በተቋቋመ ኮሚቴ ተይዞ እየታየ ያለ ጉዳይ ነው ጥሰው ገብተው ግቢውን ያጠሩ የኛን ግቢ ያጠሩ ስለሆነ ምን እንደሆነ ለማየት ነው የመጣነው መረጃ መውሰድ ስላለብን ነው። እንግዲህ ተደዋወሉ ከላይም የተደወለ ይመስለኛል እኛ ከዛ በኋላ ሂዱና ከንቲባውን አናግሩ አሉ ዞር አሉ ከኛ ጋር በቃ አይ ቲንክ መመሪያ ተሰጥቷቸዋል። ከዛ በኋላ እንግዲህ የሆነው ያ ነው ከንቲባውን አገኙ ከንቲባ ቢሮ አልሄድንም ምክንያቱም ከከንቲባው ጋር ደጋግመን ተገናኝተናል። አይ ቲንክ አንድ ጊዜ በቢሮአቸው አንድ ጊዜ የኛው ቦታ መተው በጣም ብዙ ንግግር አርገናል ምንም የትም እየደረስን ስላልሆነ the same thing ብዙ ገብተን መጨቃጨቅ አልፈልግንም መታሰሩ አሚን በፖሊስ መያዙ መንገላታቱ አግባብ ነው ብለን አናምንምኛ ህገወጥ ነገር ነው የተደረገው። ከዛ እንግዲህ በዛው ሄድን ተመልሰን ግቢያችን ሄድ ነው ግቢያችን ሄድን ያጠሩ ያሉትን አየን እሱም ጋር እንኳን አልደረስንም ኢቭን ያጠሩ ያሉትም ጋር ቦታ ሳንሄድ ሰፊ ግቢ ነው ገና መግቢያው ላይ ነው ይዘው የመለሱን ሄድን የሚሆነውን አየን ያጠሩ ነው የኛን አጥር እየነቀሉ የራሳቸውን አጥር ያጠሩ ነው ምንም ማድረግ አልቻልንም። እንግዲህ በዛ ሁኔታ ነው ያለው። ከዛ በኋላ የሆነው ነገር ምንድነው እዚ ፌደራል ኬዚ ቃሊዮት አገር አቀፍ ቤተክርስቲያን ነች የሁሉም ንብረት ስለሆነ ፌደራል ላይ ክስ ለመስረት ሞክረናል ግን የኦሮሚያን ጉዳይ አናይም ብለው ሁለት ፍርድ ቤት ሄደን ሁለቱም መልሰውናል። ስለዚህ እዛው ቢሾፍቱ ያለው ፍርድ ቤት ዛሬ ከሰዓት ቀጠሮ ተሰጥቷል እነሱ ሙከት ይወገድ ቢያንስ ንብረታችን እየፈረሰ ስለሆነ ባልተፈታ ውሳኔ ባልተሰጠበት ሁኔታ ንብረታችን እያፈረሱ ስለሆነ ሁከት ይወገድ አስቁሙልን ብለን ነው የጠየቅነው። እሱንም ለማስቆም ፈቃደኛ አልሆኑም። እንግዲህ ዛሬ ከሰዓት ደግሞ የሚሆነው እና ያለን ኢን ዘ ሚን ታይም ሌሎችም ገና ያሉን ንብረቶችን ሁሉ ለማፍረስ የተዘጋጁ ያስፈራሩን ያሉበት ስለሆነ ቶሎ ውሳኔ ይሰጠን የሚል ነው። እና አንድ ማለት የምፈልገው ነገር እዚህ ከከተማው የተሰጠው ባለፈው ያንድ አጥቢያ ጉዳይ ሆኖ የ12 ሚሊዮን የ35 ሚሊዮን ይያሉ እንትን ይሉናል ስማችን ያጠፋሉ የሚል ነገር አለ። አንደኛ ቃሊዮት ለምሳሌ እንዳልኩት ብዙ አጥቢያዎች በየቦታው አሏት። ያንዳንዱ አጥቢያ እዛ ያሉት ሰዎች ገንብተው ቢጠቀሙበትም ንብረቱ የመላ ቃሊዮት ነው። በመተሪያ ደንባችን የትኛውን ቦታ ካለ በቃሊዮት ከተመዘገበ በህጉ መሰረት በቃሊዮት ስር ነው። እሱ ብቻ ሳይሆን ይሄ ቦታ ይሄ ኩሪፍቱ ማከል በዋናው ጽፈት ቤት የሚተዳደር ነው በአጥቢያ ሳይሆን። ለምሳሌ ይሄ ጽፈት ቤት የሁሉም በማከል እንደሚተዳደር ኩሪፍቱም ሌሎችን ቦታዎች አሉ። ስለዚህ የሁሉም ነው ያ የ12 ሚሊዮን ንብረት ያረጋዋል እንጂ አንድ አጥቢያ ጉዳይ ነው አያሰኘው። ሁለተኛ ያ ቦታ ወንጌላውያን አማኞች ሙሉ ወንጌል በይ መሰረተ ክርስቶስ ምናምን ሁሉ መተው የሚጸልዩበት ሪትሪት የሚያረጉበት እንዲህ አይነት ቦታ የለም ብዙ ኢትዮጵያ ውስጥ። ወንጌላውያን ብዙ የያዝናቸው ቦታዎች የሉም። ገፍተን አጥረን ይሄኛ ነው ብለን ክሌም አናረግም። በዛን ጊዜ የተሰጠን ያለማኑ ቦታ ነውና ያ የብዙዎች ያምልኩ ቦታ ስለሆነ ሁሉም ይመለከተዋል። አሁን ሰው ከዚህም ከዛም የተነሳው ቃሊዮት ብቻ አይደለም የመብት ጉዳይ ስለሆነ ነው። ስለዚህ ያንድ ጥቂት እንትን ነው እንዲሁ ለማጋነን ነው የሚለው ነገር
ትክክለኛ አይደለም። ሌላው በጣም ያዘነው በከተማ አስተዳደሩ በሰጠው መግለጫ 280 ሺህ ካሬ ይዛ ምንም ሳታለማ 40 አመት ምናምን የሚለው ነገር ቀድም ያልኩትን ታሪኩን መመልከት ይቻላል። የተሰራውን የልማት ስራ ማየት ይቻላል። ቃሊዮት በዛ ቦታ ሳይሆን በመላው ሀገሩ ይቱ በልማት በጣም የተሳተፈች ነች። እንደው ይሄንን ያህል ለህብረተሰቡ አስተዋጽኦ ያደረገችን ቤተክርስቲያን በድሎ ቀምቶ ለሁለት ባለሀብት ቀምቶ መስጠት ራሱ ምንድነው ትርጉሙ? ጥቂት ሰዎችን ለማስደሰት ብሎ ይሄ ሁሉ ህዝብ ወንጌላውያን አማኞቹን ሁሉ የሚያስከፋ ነገር ለማድረግ እየተከሄደበት ያለው መንገድ በጣም እንትን ጥያቄ ፈጥሮበታል ሰው። ምክንያቱም እንደሆነ አልገባ። ለምንድነው እንዲህ አግሬሲቭ የሆኑት? ለምን አትሊስት ውሳኔው አይጠበቅም? የፍርድ ቤቱ እንትን ለምን አይሄድም? ያ ያለ ኮሪደር ልማትን ሰበብ አድርጎ ዘሎ ገብቶ አጥር ማጠር ምን ማለት ነው? መሳሪያ ቤተክርስቲያን ግቢ ውስጥ ታጣቂ አስገብቶ የቤተክርስቲያንን ንብረት ሌላ ቤተ እምነት ላይ እንዲህ አይነት ድፍረት አይደረግም፣ እርግጠኛ ነኝ። ይሄኔ ትልቅ እንትን ይነሳል። ስለዚህ እኛ ቫዮለንት አይደለንም፣ አግሬሲቭ አይደለንም። ሰውን ተነሱና እንዲያርጉ ተከላከሉ ምናምን አንልም። በህግ ነው መሄድ የምንፈልገው። ግን ህጉ ደግሞ ውሳኔ ሰጪ አካላት፣ የመንግስት አካላት ዝም ሲሉ ግራ ይገባናል። ምንድን ነው የተፈለገው? አሁን ይሄ እንቅስቃሴ ይሄ ብስጭት እየመጣ አሁን ሰዎች ለምን ሰላማዊ ሰልፍ አንወጣም፣ ለምን አንግልጽ ምናምን ይላሉ። እኛ በእንትን እያስኬድ ነው ነው እንግዲህ የማይፈታ ከሆነ ወዴት እንደሚሄድ ሁሉ አይታወቅም። ስለዚህ አሁንም ቢሆን አፋጣኝ መልስ እንዲሰጠን፣ ህገ ወጥ የሆነው እንቅስቃሴ እንዲቆም። እኛ ለማልማት ያዘጋጀ ነው ፕላን አለ። ሪዞርት ተብለው የሚሰሩ ቦታዎች አሉ። እኛም ኳሊቲውን የጠበቀ በእኛው ሴት የሚሰራ ከተማውን ስታንዳርድ የጠበቀ ሪዞርትም እንሰራበታለን። ሰፊ ቦታ ስለሆነ የተወሰነውን ራሱ ከዛው አምርቶ ለሆቴሉ ለአካባቢው ማቅረብ የሚችል የዶሮ የከብቱም አለ። ሌሎችም ነገሮችን ሁሉ ያሟላ ስብሰባ፣ ኮንፈረንስ ሴንተር፣ ኮንቬንሽን ሴንተር፣ ኢንተርናሽናል ስብሰባዎችን እንኳን ወደፊት ለማስተናገድ የሚችል አድርገን ለመስራት ነው። አሁን ለመንፈሳዊ ስብሰባዎች እኛ ናይሮቢ እንሄዳለን፣ ሳውዝ አፍሪካ እንሄዳለን፣ ብዙ ኢንተርናሽናል እንሄዳለን። ኢትዮጵያ ግን እንደሱ አይነት አሁን ለወንጌላውያን ይሄ ነው የምንለው ቦታ የለንም። እና ለሀገርም ቱሪስትም ይስባል፣ እንግዳም ይስባል። እና ሌላው ሊሰራ ከሚችለው ያልተናነሰ ስራ መስራት እንችላለን። ገንዘብ ሰብስበናል፣ ህዝቡ አሆ ብሎ አዋጥቶ ተዘጋጅቷል። ይሄ ሁሉ እያለ ፕላን እያለን አሁን ሄደን እንዳናቀርብ ይኸው እንትን ላይ ነው ያለ ነው። ከከተማ አስተዳደሩ ጋር እድል ቢሰጠን ፕላን እናቀርባለን። ዝግጅታችን አቅርበን ፈቃድ እንዳገኘን የቆመውም ይቀጥላል፣ አዲስ ስራዎችንም እንሰራለን። ለህብረተሰቡም ለሀገር የሚጠቅም ነገር እንሰራለን ነው የምለው። ዶክተር በጣም አመሰግናለሁ። ከተገናኘን አይቀር እንግዲህ ከሰሞኑ ከዚችው ቤተክርስቲያን ጋር በተያያዘ በአክሱም ከተማ የተፈጠሩ ነገሮች አሉና እዛ ላይ ያለው ምልከታ ምንድን ነው? የተፈጠረው ነገርስ ምንድን ነው? ቤተ እምነቶችን ጥቃት ደርሷል የቃለ ህይወት ቤተክርስቲያን ላይ የሚሉ ነገሮች አሉና መረጃው ምን ያህል እውነት ነው? ምንድን ነው የተፈጠረው ነገር? እንግዲህ ጥቃት አክሱም ብቻ ሳይሆን የተለያየ ቦታ እንዲህ ያጋጥመናል። የተኮመን ነው፣ ሁልጊዜ የምናመለክተው ነገር ነው። ለምሳሌ አላባ ለረጅም ጊዜ ቤተክርስቲያናችን አምጥተው አውድመው አቃጥለው፣ እሺ ማንም ሳይጠየቅ በእኛው ኪሳራ እንደገና እንስራው ስንል የረጅም ጊዜ አትሰሩም ተብሎ እንዲህ የተያያዝንበታል። ኢሉባቦር በቅርብ ጊዜ ቤተክርስቲያን ገብተው ሰው ፈነካክተው ደም በደም አድርገው ንብረቱን አቃጥለው ኪቦርዱን ሰባብረው ንብረቱን አውድመው እሱንም አሁን በመንግስት እዛ ጋር አሁን እርምጃም እየወሰደ ነው። አካባቢው መንግስት ለውጥ አለ። የአክሱምም የሆነው ምንድን ነው? በጸሎት መሰብሰብ አትችሉም እንግዲህ እናንተ ወንጌላውያን የሚባሉት እዚህ ብዙ ቦታ የላቸውም። የእናንተ እዚህ ማምለክም አትችሉም፣ ቤተክርስቲያን መሰብሰብ አትችሉም፣ አዛ አትሰብሰቡ የሚልም ነገር ነበር። እና የተወሰኑ አራት መሪዎች ታስረዋል። ከቃሊዮት ከሙሉ ወንጌል ከሌሎችም ሁለት መጋቢዎቹን መሪዎቹ ታስረው ነበረ። እና ጥቃት ሊደርስባችሁ ስለሚችል ቤተክርስቲያን ባትሰበሰቡ ለተወሰነ ቀን በየቤታችሁን ብታመልኩ ነገር አሏቸው። አይ ቲንክ የወረዳ የዛ አካባቢ አስተዳዳሪዎች የመንግስት ሰዎች ይመስሉኛል።
ያነሺ ለተወሰነ ጊዜ እኛ ቤታችንን ማምለክ እንችላለን ያሉ እየተነጋገሩ ባሉበት ነው ጥሰው ገብተው ወንበሩን ጠረጴዛውን ንብረቱን ምኑን አወዳድመውት ግቢ ውስጥ የተሰሩ ቤቶች ነበሩ ያፈራረሱት ስደተኞች በጣም ችግረኞች እንደመጠለ ያርገው ግቢ ውስጥ የሰሩትን አፈረሱ እና እንደሱ አይነት ነገር በጣም እየበዛ ነው አሁን እየሄደ ያለውና አንዱ የማይፈቱ ከሆነ መፍቴ የማይሰጡ ከሆነ በቃ አንዱ የተባባሰ ነው የሚሄደው የቃሌውት ብቻ አይደለም የሌሎችም አብያተ ክርስቲያናት ብዙ ቦታ ጥቃት እየደረሰ ነው ሰዎች አንዳንድ ቦታ ይሞታሉ አንዳንድ ቦታ ይደበደባሉ እና ያክሱሙ is just one case እና እንዲህ አይነት ፍጥጥ ያለ እንኳን እዚሁ ቢሾፍቱ ከተማ ይሄ ሁሉ ዘመን የተያዘ እና አይ ቲንክ መንግስቱም ስትሪክት ሆኖ እኛ ፌቨር አይደለም እየጠየቅን ያለ ነው ይሄ ኮሪፍቱ ፌቨር አይደለም እየጠየቅን ያለ ነው አዲስ መሬት ይሰጣን አይደለም ያለ ንብረታች በእኛ ይዞታ የቆየው ደሞ እናልማም እድሉ ይሰጣን የጀመርነውን እንድንቀጥል ይፈቀድልን በሚል ነው ያለ ነውና እነዚህ ነገሮች መንግስት እርምጃ ቢወስድበት አሚን ታሪካችን የታወቀው በደብደብ በመዘጋ በመናም በደር ጊዜ ብዙ ስቃይ ደርሷል አሁን ነጻነት አለ በሚባልበትም ዘመን እነዚህ ነገሮች መባባሳቸው ያሰጋን ነው ስለዚህ መንግስት እንዲያስቆም እርምጃ እንዲወስድ መብት የሁሉንም ዜጋ መብት ማስከበር እንዳለበት የኛንም እንዲያስከብር ነው የምጠይቀው አመሰግናለሁ ዶክተር እንግዲህ በመጨረሻ የከተማ አስተዳደሩ በሚዲያ የምታደርጉትን ዘመቻ እንድታቆሙ ካልሆነም ደግሞ ህግ ለማስከበር እንደሚገደድ በመግለጫው ላይ ገልጾ ነበርና እሱ ላይ ያለውን ሐሳብ አሁን ሁከት ለመፍጠር ነው ቀደም ማንስተውታል እርሶ ቤተክርስቲያኗ አንድ ቦታ ላይ ሆኖ ሳለ ነገር ግን የ12 ሚሊዮን ህዝብ ጥቃት እንደሆነ አድርጋ በጣም አጋና ነው ያወራች ያለችው የሚለውና ከሚዲያ ጋር እየሰራችሁ ያለውን ነገሩን ለህዝብ ለማሳወቅ ያደረጋችሁ ያላችሁትን ጥረት እንድታቆሙ የከተማ አስተዳደሩ እንግዲህ ማስጠንቀቂያ አዘል መልእክት አስተላልፏልና እሱ ላይ ያለውን ምላሽ እንስማና መልእክቶትን አስተላልፈን እንጨርስ እንግዲህ እንዳልኩሽ ይሄ ችግር 2 አመት ሆኖታል ገና መጀመሪያ አቆሙ ምናምን ሲሉን ከንቲባው ቢሮ እኔ የኢትዮጵያ ቃለዮት ቤተክርስቲያን ፕሬዚዳንት እና የማከሉ አስተዳዳሪ ኃላፊው ቢሮአቸው ሄደን አናግረናቸዋል ይሄ ነገር አግባብ አይደለም እንደዚህ መቀማት አትችሉም ይሄ እናንተ አይደለም ትሉ ቦታ የኛ ነው ብለን ተነጋገርን እና አይ አይሆንም በተለይ መሬት አስተዳደር እዛ በዝበው ወቅቱ የነበረው በዚህ የሚያገባን እኛ ነን እስከ ጠቅላይ ሚኒስትሩ ድረስ እንኳን ማንንም የሚያገባው የለም እኛ ነን የምንወስነው ብሎ እንደዛ አይነት መልስ ነበር የሰጠን እኛ እንግዲህ ተነጋግረን እዚሁ ብንፈታ ጥሩ ነው የማይፈታ ከሆነ ግን የህዝብ ንብረት ስለሆነ የብዙዎች ማዕከል ስለሆነ ለህዝቡ ማሳወቃችን አይቀርም እዚሁ ተነጋግረን ሊጋል በሆነ መንገድ ብንፈታው ጥሩ ነው በዚሁ ያልቃል የማይሆን ከሆነ ግን ባለቤቱ ሰፊ ስለሆነ እኔ ቁጭ ብለን አይናችን እያየ ተቀምጦ ነገ ኃላፊነት የሰጠኝ ህዝብ የሚጠይቀኝ ነው ለህዝቡ ማሳወቃችን አይቀርም ብለን የዛሬ 2 አመት ነው ይሄንን ያወራነው ከዛ ወዲህ ቆመ ነገር የለም ቀድም እንዳልኩሽ የፍርድ ቤቱ ምግስ ይጣስ እንዲሲሄድ አሁን የመጨረሻ ዘሎ ገብቶ አጥር ማጠር ሲጀመር ይሄን ጊዜ ለሚዲያ አልተናገርን ነው ወይስ ዝም ብለን ቁጭ ብለን ፍርድ ቤት ሄደን ፍርድ ቤቱ አክሽን ካልወሰደልን ወደ መንግስት ያስገባነው ነገር እየጠበቅን ይያለ ዘሎ ሲገባ ይሄ ነገር አግባብ አይደለም ብለን ለሚዲያ አሳወቀን እኛ ብቻ አይደለንም የወንጌል አማኞች አብያተ ክርስቲያናት ካውንስል በውስጡ 35 ሚሊዮን የሚወክል አካል መጀመሪያ መግለጫ ሰጠ እነሱንም ነው ያስጠነቀቁት ሚዲያ እንትኑን ካላረጋችሁ እርምጃ እንወስዳለን እንግዲህ እኛ ወደ መንግስት ነው የምንሄደው ወደ ፍርድ ቤት ነው የምንሄደው ባለቤትም ስላለው ወደ ህዝቡ መሄድ ይኖርብናል ስለዚህ የሚዲያው ጋጋታ መናምኑ እንዲቆም ካስፈለገ ወደ ህጉ መመለስና በህጉ መሰረት ማስተናገድ ነው ከዛ ውጪ ግን የተጣሰው መብት የኔ ያንድ ሰው አይደለም እኛ ተወካዮች ነን መሪዎቹ የህዝብ መብትን የተጣሰው የቤተክርስቲያን መብትን የጣሰው ወንጌላውያን አማኞችን የሚነካ ጉዳይ ነው ስለዚህ ሁሉም ማወቅ አለ መብቱ እንደዚህ ሲገፋ ዝም ብሎ ማየት የለበትም
ያን ደግሞ እንዴት ነው ኮሙኒኬት የምናደርገው? በሚዲያ ካልተናገር ሚዲያ ካላሳወቀን ሰውን በምንድን የሚያውቀው? መብቱ ምን ያህል እንደተገፋ ማወቅ ያለበት መከላከል ያለበት ህዝቡ ነው። ስለዚህ እኔ በሚዲያ እንትን ካላቆማችሁ ማስጠንቀቂያ ምናምን ይለው ትክክለኛ አይመስለኝም። ነፃነት ያለበት ጊዜ ነው። የምንሰጠው ኢንፎርሜሽን ትክክለኛ ነው ወይ ነው የኛ ጭንቀት። አኩሬት ነው ወይ እውነትን ይዘን ነው ወይ የሚለው ነው። እንደ እሱን የትም ማሳየ ፍርድ ቤትም መንግስትም ጋር ያቀረብናቸው ዶክመንቶች ያሳያሉ። እኛ እውነትን ይዘን ነው የምንናገረው፣ ማስረጃ ባለበት ነው የምንናገረው። ስለዚህ ያንን ከመግለጽ የሚያስፈራን ነገር የለም። ለምን እንትናረጋችሁ ብሎ ማስፈራራትም የለበትም። ከተማ አስተዳደሩም በሚዲያ የሚለጥፋቸው ነገሮች አኩሬት መሆን አለባቸው። የኢትዮጵያ ቃለ ሕይወት ቤተክርስቲያን ጉዳይ እየተጠየቀ የኤንጂኦ ነው ብሎ የተሳሳተ ኢንፎርሜሽን ለምን ይሰጣል? 280 ሺ ካሬ ይዘው አንድ ዝም ብለው አስቀምጠው ብሎ እንዴት አይነት መግለጫ ይሰጣል? የተሰራው ስራስ እዛ የተደረገው ነገርስ በዝርዝር እነሱ አሁን ፋይላቸውን የኩሪፍቱ ማዕከል የቃለ ሕይወትን ፋይል ከፍተው ቢያዩ የተሰራው ስራ ሁሉ ኢንፎርሜሽኑ በእጃቸው ነው ያለው። ያንን ኢግኖር አድርጎ እንዲሁ ለማሸነፍ የሰውን ሀሳብ ለማዛባት ዝም ብሎ ቁጭ ብሎ የተያዘን ለመንግስት ልማት መዋል መብታችን ነው ምናምን ይላሉ። እኛ አይልማ አላልንም። ኦልሬዲ ያለማነው ስራ አለ። ሞርና ልማ ነው ያልነው። የእኛን ንብረት ቀምቶ ለሁለት ግለሰቦች መስጠት ትክክለኛ ነው ግን ለምን ተወሰደብን? 35 ዓመት የያዝነውን ብሎ ግን ሚዲያ ላይ ማውጣት ስህተት ነው ማለት ትክክለኛ ነገር አይመስለኝም። ስለዚህ ህዝቡ ኢንፎርሜሽኑ እውነቱን ያገኝ ነው፣ እኛ እውነቱን ይስማ፣ እውነቱን ይረዳ፣ መብቱን የሚጠይቅ ነው። መብታችን የምንጠይቀው እኛ በአመፅ ምናምን ይዘውጣ አይደለም። በተቻለ መጠን ህጋዊ በሆነው በፍርድ ቤት ሁከት ይወገድ ቢሉ ኖሮ አሁን አጥሩ ይቆም ነበር። እሱን ማውጣት ፈቃደኛ ስላልሆነ ፍርድ ቤት ፈረሳው ቀጥሏል። ነገ ደግሞ ምን እንደሚያፈርሱ አናውቅም። አሁን ዛሬ እንግዲህ ባለው ቀጠሮ የምናየው ይሆናል ምን እንደሚደረግ። ያቆሞ በህጋዊ መንገድ በተለይ እንግዲህ የመጨረሻ አካል የሀገሪቱ ከሚባለው ከፕራይም ሚኒስትር ኦፊስ የተላከው ቡድን እንኳን ያጠናውን አቅርቦ ውሳኔ ቢያንስ ከዛ በኋላ እኮ ይሄ ነው ከተባለ በውሳኔው እንሄዳለን። ያ ባልሆነበት ሁኔታ በጉልበት ገብቶ አጥሮ በሚዲያ ይሄንን አትናገሩብኝ ብሎ ማስፈራራት እኔ በጣም የሚያስቸግር ነገር ነው። እኛ አሁንም በሰላም እንዲያልቅ ነው የምንፈልገው መልእክቴ። ህጋዊው ነገር ይታይ፣ መብታችንን ያክብሩልን። ለመስራት ፈቃደኞች ነን፣ ዲዛይን አሰርተናል። እድሉ ይሰጠን፣ ያንን ፕሬዘንት እናደርጋለን። መልማት ይገባዋል በሚባለው ደረጃ ለከተማዋ የሚመጥን በወጣው ስታንዳርድ የሚመጥን ስራ እንሰራለን። ሰው ሬዲ ነው፣ ገንዘብ አዋጥቶ አሁን ሞር ለማዋጣት ሬዲ ሆኖ እየጠበቀ ነው። ስለዚህ ሚሊየን ሰዎችን አስከፍቶ ፎር ዋቴቨር ሪዝን ለጥቂት ሰው ለሁለት ሰው መሬት መስጠት እኔ በምን ሂሳብ ትክክል ሊሆን እንደሚችል እኛ አልገባንም። ስለዚህ ይሄ እንዲቆምልን እና አስቸኳይ መፍትሄ እንዲሰጠን ነው ማለት የምችለው። አመሰግናለሁ ዶክተር። ተመልካቾቻችን እንግዲህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ከሆኑት ዶክተር ስምዖን ሙላቱ ጋር የነበረን ቆይታ ይህንን ይመስል ነበር። አብሬያችሁ ቆይታ ያደረግኩት አና ሴፉ ነበርኩ። ቸር ቆዩ።